Devil se girna paathiyo ye sab jamino Devil se girna mararoch ye sab jamino no yuhullu doctor ye rota no eh bachis gonu ye sab jamino no የኢትዮጵያ መንግስት የለንም አማራ ወይ ራስ ግን ጠብቅ ይሁሉስ እንግዲህ እንደምታዩት የበልጽግና አመራሮች እየገደሉን ነው ይሁሉ ሰላማዊ ሰልፎች በነበር በቃ በጭስ ቦምብ እየተመታ ነው የሚጨሰው ጭስ አው ግማሾቹ ታፍነዋል ግማሾቹ ታፍነዋል አቅም የሌላቸው ድምጣቸውን ለማውጣት ሲሉ ታፍነዋል ግማሾቹ በጭስ ቦምብ